አድማጮቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከብስራት ቴሌቪዥን የሚተላለፍላችሁ የጥምቀት በዓል ፕሮግራማችን አሁንም እንደቀጠለ ነው። አሁን እኔና ምህረት እንግዲህ በመልዕልተ አድባራት ደብረ ቀራኒዮ መድኃኔዓለምና ቅዱስ ገብርኤል አብያተ ክርስቲያናት ውስጥ እንገኛለን። በዓሉን በማስመልከት ይህንን ቤተክርስቲያን እንግዲህ ልናስጎበኛቸው ነው። በጣም ውብ ቤተክርስቲያን። ከገባን ጀምሮ ቀድመንም እያወራን ነበረ፣ ወደ ተመልካቾች ከመምጣታችንም በፊት ቆንጆ ቤተክርስቲያን ውስጥ ነው የምንገኘው ከውበት ጀምሮ። ከዛ ደግሞ እዚህ ቀደም ሲል ሌሎች ባልደረቦቻችንም እንዲሁም ደግሞ ሌሎች ሰዎች እየነገሩ ነበርና በርካታ ነገሮች የረጅም ጊዜ ታሪክ ያላት ጥንታዊት ቤተክርስቲያን ናት የምንገኝባት ዛሬ። አዎ፣ በአዲስ አበባም እንግዲህ የመጀመሪያው ቤተክርስቲያን ነው ይባላል። ስለዚህ እሱንም ይነግሩናል የደብሩን አስተዳዳሪ ሊቀ ስልጣናት አባ ገብረ ስላሴን እናገኛለን። ከእሳቸው ጋር ቆይታ እናደርጋለን። ሙዚየምም አለ፣ እሱንም እናስጎበኛችኋለን። ተመልካቾቻችን አብራችሁን ቆዩ። መልካም በዓል ይሆንላችሁ። ርካችሁ እድሜ ስጥልን ተባረኩልን። ርካችሁ እድሜ ስጥልን። እንኳን አብረን ደረሰን። እግዚአብሔር ይመስገን፣ ደህና ነው። እግዚአብሔር ተመሰገነ ይሁን። የመልዕልተ አድባራት ደብረ ቀራኒዮ ቤተ ክርስቲያንና ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሊቀ ስልጣናት አባ ገብረ ስላሴ በላይ እንኳን አደረሶት። እንኳን አብረን ደረሰን። እንኳን ደህና መጣችሁ። እንኳን ደህና ቆያችሁን። እንዴት ነዎት? የበዓል ዋዜማ ነው። ገናንም አሳልፈን መጣን። አሁን ደግሞ ያው ጥምቀት መዳረሻ ነውና ዛሬ ተገናኘን። እንደው እቺ ቤተ ክርስቲያን መች ተሰራች፣ ከስንት ዓመተ ምህረት ጀምሮ ተሰራች የሚለውን ቢነግሩን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልዕልተ አድባራት ደብረ ቀራኒዮ መድኃኔዓለም ቤተ ክርስቲያንና ቅዱስ ገብርኤል አመሰራረቱ 1826 ዓመተ ምህረት በንጉስ ሳህለ ስላሴ ዘመነ መንግስት የተመሰረተ ወይም ንጉስ ሳህለ ስላሴ የመሰረቱት ቤተ ክርስቲያን ነው። ከተመሰረተ 190 እድሜ አለው። በ190 እድሜ ውስጥ ብዙ ነገስታት፣ ብዙ የአገሪቷ መሪዎች ተፈራርቀውበታል። ስሪቱና ምስረታው የንጉስ ኃይለ ስላሴ ቢሆንም በዘመኑና በጊዜው የነበረው መቃኞ ሳር ቤት ነው ንጉስ ኃይለ ስላሴ ያሰሩት። አዲስ አበባ በዘመኑ አልተሰየመችም። የአዲስ አበባ አድባራትም አልነበሩም፣ ከተማውም አልነበረም። የመጀመሪያ በአዲስ አበባ የተመሰረተ ደብር ነው። ሁሉንም የሚቀድምና አንጋፋው ታላቁ ቀዳማዊው ደብር ነው። ይህ በእንዲህ እንዳለ እሳቸው በንጉስ ኃይለ ስላሴ ቤተ ክርስቲያኗን መስርተው በመቃኘው ወይም በሳር ቤት ሲያስገለግሉ ሞት አይቀርምና እድሜ ዘመን ሲገድባቸው ያው የልጅ ልጃቸው አጼ ምኒልክ ወይም ዳግማዊ ምኒልክ ናቸው የተረከቡት ይህንን ቤተ ክርስቲያን። ተረክበው የአያታቸው መሆኑን ስላወቁና ስለተረዱ ግዙፍ ቤተ ክርስቲያን ለማሰራት ትልቅ ቤተ ክርስቲያን ለማሰራት በሀሳብና በእቅድ ላይ ያሉ እሳቸውም እንደዚሁ አረፍተ ዘመን ገጥቷቸዋል። በሞተ ስጋ ተለይተዋል ማለት ነው። የመጀመሪያ ስያሜው ንጉስ ኃይለ ስላሴ ቤተ ክርስቲያኑን መስርተው ስም ሲሰጡ አቃቂ መድኃኔዓለም ነበር የሚባለው። ምክንያቱ ከአቃቂ መድኃኔዓለም ጋር ተቀራራቢ የሆነ ተመሳሳይነት አለው። በዚህ በኩል ወንዝ አለ፣ በዚህ በኩል በወንዝ በሁለት ወንዝ የተከበበ ነው። በመንደር መሀል ውስጥ ቢሆንም ከጦር ኃይሎች ወደዚህ በቤቴል መሄጃ ወደ ቤቴል መሄጃ አስፋልትና በመንደር መሀል ላይ የሚገኝ ነው እና በእነዚህ ወንዞች ላይ የተከበበ ስለነበረ ከአቃቂ ጋር ተመሳሳይነት ስላለው አቃቂ መድኃኔዓለም ነበር የሚባለው ስያሜ እና ይሄ ስያሜ
ዳግማዊ ቀራንዮ መድኃኔዓለም እንዲባል አዋጅ ያወጁ ንጉስ አጼ ምኒልክ ናቸው ማለት ነው። ይህንን ስያሜ እንደሰየሙ አዲስ ቤተክርስቲያን ለማሰራት በቅድ ላይ ያሉ በሐሳብ ላይ ያሉ በሞተ ስጋ ሲለዩ ልጃቸው ንግስተ ነገስታት ዘውዲቱ አሁንም ለማሰራት አስበው በዝግጅት ላይ ያሉ እሳቸውም ድንገት በሞተ ስጋ ተለይቷል። የሁለቱም ሐሳብ ሳይሳካ ስራውን ሳይሰሩ ሞት ቀድሟቸዋል። አሁን የምናየውና እየተገለገልንበት ያለው ነው ቤተክርስቲያን ደግሞ በ1899 ዓመተ ምህረት ይሄ አጼ ምኒልክ የሰየሙትና ስያሜውን የቀየሩት ነው። በ1922 ደግሞ ንጉስ ቀዳማዊ አጼ ኃይለ ሥላሴ ያሰሩት ይሄ አሁን የምንገለገልበት ቤተክርስቲያን ነው የምንገኘው ማለት ነው። ስለዚህ ይሄ ቤተክርስቲያን የብዙ ነገስታት የተፈራረቁበት ነው። ይህ በእንዲህ እንዳለ ከሙሉ በጥቂቱ ከብዙ ባጭሩ የደብሩ ታሪክ ይሄ ብቻ አይደለም። ረዘም ያለ ሰፋ ያለ ብዙ ታሪክ አለው፣ ግን ዋና ዋና አንኳሮቹ ለማንሳት ነው። ቀደምት እንደመሆን መጠን የተለያዩ ነገስታት ስለተፈራረቁበት የመጀመሪያም ቤተክርስቲያን እንደመሆን መጠን ብዙ ቅርሳ ቅርሶች፣ ብዙ ንዋያተ ቅዱሳት፣ ብዙ ብራና መጻሕፍቶች፣ መስቀሎች፣ ጽናዎች፣ ጽዋዎች፣ የወርቅና የብር የመሳሰሉ እንደዚሁም የክብር እቃዎች፣ የንጉሳውያን ይለብሷቸው የነበረ የክብር ልብሶች፣ ይጠጡባቸው የነበሩ መጠጫ ጽዋዎች፣ እንደዚሁም የራሳቸው ዘውድ፣ ልዩ ልዩ ውድ የሆኑና በገንዘብ ተመን የሌላቸው ብዙ ቅርሳ ቅርሶች በዚህ ቦታ ላይ አሉ። የነበረበትም ሙዚየም እስካሁን ድረስ እዚህ የምታዩት የቆሸሸች ያረጀች የምትመስል ቤት ጠበብ ያለች ለጉብኝት ለእይታ ላቀማመጡ በማይመች መልኩ ነበረ ተቀምጣ የነበረችው ሙዚየሟ፣ ቅርሳ ቅርሱ ማለቴ ነው። እና አዲስ ሙዚየም ለማሰራት ያስፈለገበት ምክንያትም በዘመናዊ መልክ አዲስ ሙዚየም ተሰርቷል። በኋላ ታዩታላችሁ፣ ትቀርጹታላችሁ። እና ሙዚየሙ በፊት የነበረበት ጥንት የነበረበት በጣም ጠባብ፣ ለጉብኝት ምቹ ያልሆነ፣ ለአቀማመጡም ምቹ ያልሆነ፣ በአጠቃላይ ሁለመናው ከቤቱ አቀማመጥ ጀምሮ መወጣጫውንም የቤቱ መጥበብም ቅርሳ ቅርሶቹም ተነባብረው ለብልና ለብልሽት ለዝገት የተጋለጡ ሆኖ ነው የነበሩት። ስለዚህ አዲስ ሙዚየም ያስፈልግ ስለነበረ አዲስ ሙዚየም ለማሰራት ያው እቅዳቅደን ፕላን አሰርተን እኔ ከማህደረ ስብሐት ልደታ ማርያም ወደዚህ የመጣሁት 2014 ዓመተ ምህረት ነው። ወዲያው እንደመጣው የደብሩ ታሪክና የደብሩ የይዘት ወይም ያለው ቅርስና ንብረት በማየት ቅድሚያ ለሙዚየም መስጠት ስለነበረብን ሰበካ ጉባኤ በማወያየት ማህበረ ካህናቱ፣ ምእመናኑ፣ በአጠቃላይ ሁሉም አቀፍ የሆነ ውሳኔ በመወሰን ወደ ቅዱና ወደ ፕላኑ ነው የገባ ነው። ፕላኑ ከተሰራ በኋላ ቦታ ከመረጥን በኋላ እንደገና ግንባታ ፍቃድ ማስፈቀድ ነበረብን። እሱንም ጨርሰን ሐምሌ 2014 ዓመተ ምህረት ግንባታውን ጀምረን 2015 ዓመተ ምህረት ሰኔ 18 አስመርቀናል። ይህ በእንዲህ እንዳለ ስናስመርቅ ሙዚየሙ በጣም ደረጃው የጠበቀ ከአዲስ አበባ አድባራት የመጀመሪያ ሊሆን ይችላል። በስፋትና በደረጃ በጥራት በይዘቱ በአይነቱ በጣም የተለየ ነው። ብዙዎቹም የተደነቁበት ብዙዎቹ የተደሰቱበት ነው። መንበረ ጸባኦት ቅድስት ሥላሴ ካቴድራልም ኑሬ ያለው አስተዳድሬ ያለው አውቀዋለሁ። ያንን ማሳነስ አይደለም፣ ግን ከዛ በተሻለ መልኩ እዚህ መሰራት እንዳለበት ስላመንኩበት በጣም በስፋትም በጥራትም በሁሉም ነገር የተሻለ ሙዚየም ተሰርቷል። ይህ ብቻ አልበቃንም። ስናስመርቅ ባዶ ህንፃ ነበር ያስመረቅ ነው። ህንፃው ብቻ ነበር የተጠናቀቀው። በኋላ ምን ያስፈልግ ነበረ? ለሙዚየሙ ለቅርሳ ቅርሶቹ የሚመጥን ቁምሳጥን፣ ቅርሳ ቅርሶቹ የሚቀመጡበት ቁምሳጥኖች ያስፈልገን ነበረ። እሱም ሌላ ወጪ
ليلا جنزو ميت أيق هنا تجني من ما أدري قال لبن دورو بلمات على الدقم قداميون دورو نجي بلمات بفاينانس أكمل له أكواي ورث سوم يعني هل ندليل شعر برات بزو بالهفتي على وادلهم بجوي أنا ساي هنا دبرنو سلازي بقوا دراجي مفلق نبربن بالهفت مفلق نبربن كرسن يوم يود لك إرس واقعون جنزون بست ميادرك سو مفلق نبربن بزي عقات أمي يمنا كبراتشو يمن وداتشو كاندنت عرات بلاي يوت أبت سرا عندي سارولن كوراتو سهلي يا انشاتنا يمسا سالو سراوش درجت مولو وجون بمشفن يكر ساكر سوچو ماسك أمجا سرتاو أسقب تاولن كرسو باتك علاي كزيچو كتبا وانا كتنشوا بيت وده سفي موزيوم وده عديس موزيوم ديگابا تكم تهي عمست ولتنيا يمرقات مرحاقور كرسون بايفان دي قوبن موزيومو يمادرق سرا سرتانال مالتنا سلازي ايه بندين دالة يدروانا يتنتوا موزيوم دقمو تاريكم ميالاتنات يتسرّاچوم بتاريخه ويسونه سونه يتسرّاچو. دجاجات ولا جبريل ميبالو باله تاريخنا قدمت يهونو سو. يزي دبر حالافي منبرو. عندك إسا جبزم. داست داريم هناو. كم منجست ودزي ودبيته كريستيانو. كبيته كريستيانو يقعد دلون وده منجست يوصلو. لكهاناتو لبيته كريستيانو ميسفل لجون يهدو. كمانجستي عمتو ينبرة بيت كريستياني توان بحالة في النت يمرو ينبرة يقول دلو اندي مالا يدرقو ينبرة دجات ولد غابريل ياسر وات بيت ناتج انا اهونم اندي هو بوج تكارس وات اللاچو ياو برات درجانو ياللاچو بزوم مچو عدللاچو مستم بدام يتحفننو يتحجنانك انو لك ارسونا لنوايا تكدساتو بوكو هونو سلال تغنية سأهون للي لاقل قلوت الناولو أعلن أهون عديس موزيم ياو مناني يمتون ديقو بنيوت كسر مليان يالان نسا ويجي وطابتنو إيهي بزو ويجي وطابت مأمنان غنزوات شون نو ماتريالات شون حابتات شون أستواز وادرقوان إيهي بمأمناننا بدورو بتببري وطا يسو حايلو نبرتو كرسا كرسو باتك علاي إيهنني مثلال يك ألت دانو ثاوت كأتي ساقدام مت آنو ميلو ثاري كونغدي. خلّت تاباتوچ نو آمد أتومي بالو أبادا جيننا أباتك لول مي بالو كأتي ساقدام ودا زين دمت آنو. نقصو عزو كزان دمت آنو ثاري كومي ناقرو. دعانا دعمو زيمتا چوس أدوچ. غدي كرانيو مدهني علم بأسادة ثادلانو. ليو موجس علىو ليو كبر علىو بتأم يسبان بتلاقي مكات بوهنا جزينا هاي كرر بالا جزية زي بيسي جبا جنة تندالنا ميتا مي مسلو ميتا سبونا نزيس إروج أبا زول دماري مي مي بالو أباد عند تكال واتشو دعمو ينجرا إدمي أتشو دعمو خبيه تكريستيانو كادمو سوس متهم سادمي ندال أتشو ينجرا سدوتشو مالن بوريا بكل بتأم نا تل رجيم زمني نورا راسو مي أفاوت تو مينا غرنا مي مسكرنا نزيم بنكو كابي زنا لندكرسو كرسو تشو ندان دونا تشو مالتنا ونا إنني مثلا دبراتين تاريخ دي أيرستل جيبيون دالوسنا سنجابا إني أمي يوران نبرادل يونا دسمين سلام دسمين سلام ميسات جيبينو أوجن أهوني على نبت يا بقى الوقت كلدتهم من لسبلا أهون ودات أمك أتوم مهني مني دبتنا بزيت علاق دبروست إنجدي يات أمك أتوم على زجيجت مني مسلال يا إنجدي أمك أتوم على زجيجت ብዙ ዝግጅት ነው ትልቅ ዝግጅት ነው ያደረግን ያለ ነው ጥሩ ጥያቄና ጥሩ ወቅቱ የተጠበቀ ሐሳብ ነው መድኃኔ ዓለም ቀራኒዮ መድኃኔ ዓለም መልዕልተ አድባራት ደብረ ቀራኒዮ መድኃኔ ዓለም ቤተክርስቲያን ዘንድሮ ተረኛ ነው እንደጋጣሚ ሆነ
በስምንተኛ አመቱ ነው ዘንድሮ ተረኛ ሆኖ ዙር የደረሰው ተራ የደረሰውና እስከዛሬ 8 አድባራት አንድ ላይ እናከብር ነበር ደብረ ገሊላ ቅዱስ አማኑኤል ካቴድራል ወይብላ ማህደረ መለኮት ቅድስት ማርያም እንደዚሁ ቅዱስ ፊሊጶስ ካቴድራል ቅዱስ ጳውሎስ እና ለደታ እና አቡነ ተክለ ሃይማኖት የመሳሰሉ አድባራት ከገዳመ ኢየሱስ ጋር አብሮ 8 አድባራት በአንድ ላይ በየአመቱ ስናከብር ቆይተናል ዘንድሮ እንዳጋጣሚ ሆኖ 3 አድባራት ተለይተውን ወደ ሸገር ሲቲ ሄደዋል የጥምቀት በዓል ማክበሪያ ተሰጥቷቸዋል እኛም 5 አድባራት በነበረውና በተለመደው ቦታ ለማክበር ዝግጅት ላይ ነው ያለነው ይህንን ዝግጅት እናደርገው በዓሉ በሰላም እንዲከበር የፍቅርና ፍቅር የተገለጸበት በዓል ነው ዝንቱ እትወል የዛፈቅር ያለው አምላካችን ኢየሱስ ክርስቶስ እግዚአብሔር አብ በሰማይ ሆኖ እግዚአብሔር ወልድ ስጋ ለብሶ ልጁ ከድንግል ማርያም ተወልዶ የምወደው የምወልደው ልጄ እሱ ነው እሱን ስሙት የሚል ፍቅሩንና አባትነቱን ልጅነቱን የገለጸበት በዓል ነው እናከብረው ስለዚህ እኛ ኢትዮጵያውያን የሚገልጸንና የሚመጥነን ክብርና ፍቅር ነው ሰላም ነው ቤተክርስቲያኒቷ በስርዓት የራሷ ስርዓት አላት ቤተክርስቲያኒቷና ስርዓቶቹ የጥምቀት በዓል አከባበር እዚህ ደብር ላይ ምን ይመስላል የሚለውን እስኪ ንገር እዚህ ደብር ላይ የጥምቀት በዓል አከባበር እንግዲህ ከሁሉ ለየት ይላል እዚህ ላይ እንግዲህ ሁላችንም በእያለንበት ሊከፋን አይገባም የበዓላችን አከባበር ምን እንደሚመስል አምና ለምሳሌ አሁን ከቀኑ 10 ሰዓት ነው እዚህ ደርስ ነው ሰው ብርሃን ይያለ ጉዳት እንዳይደርስበት ለዝርፊያ እንዳይጋለጥ ለአደጋ እንዳይጋለጥ ብርሃን ይያለ በጊዜው ተነስተን በሰዓቱ ተነስተን በጊዜ መድረስ እንዳለብን ስላመንንበት ቀድመን ስለተወያየን ህዙ በነቂስ ነው የሚወጣው ህዙ በጣም ያው ለጥምቀት ያልሆነ ቀሚስ ይበጣጠስም ይላሉ አባቶቻችን ሲተርቱና ያለ የሌለውን ለብሶ አምሮ ደምቆ ነው የሚወጣው ስለዚህ ይሄ በዓል ሌሎችም ሰርጎ ገቦች ጥቅም ፈላጊዎች ጉዳት እንዳይደርስበት ህብረተሰባችን በዚህ ላይ ብዙ ሽማግሌዎችም ብዙ ህፃናትም ነፍሰጥሮችም ይኖራሉ በዓሉን በናፍቆት በጉጉት የሚጠበቅ በአመት አንድ ጊዜ የሚከበር በዓል ስለሆነ በጣም የተለየ የሚያደርገው እኛ ቀድመን ነው ምን ገባው ቀድመን ነው ምን ደርሰው እንግዲህ አባታችን ይሄንን ካሉ ደግሞ ያው በዓሉም ስለደረሰ ለምእመናኑ እንዲሁም ደግሞ ለሌሎች ሰዎችም መልካም በዓል ምኞቶት በዚህ ያው ለአመት እግዚአብሔር በቁጥር ሳያጎድለን ወይም ደግሞ በሰላም አድርሶን አመት እንደ አንድ ቀን ቀጠሮ እግዚአብሔር የቀጠሮ ሰው አድርጎን በሰላም ስለደረስን እግዚአብሔር እናመሰግናለን ቀጣይ ጊዜያችንም ሰላምና ምህረት እንዲሰጠን ገጸ ምህረቱ እንዲመልስልን ምኞታችንንም ጸሎታችንንም ነው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና እንዲሁ ኢትዮጵያውያን በዓሉን የሚያከብሩ በዓለም ላይ ሆነው የሚመለከቱ የሚከታተሉ የበዓሉ ታላቅነት የሚያምኑ ሁሉ እንኳን ለበዓለ ጥምቀት በሰላም በጤና በህይወት አደረሰን አደረሳችሁ ላለው ከዛ በተጨማሪ መልልታ አድባራት ደብረ ቀራኒዮ ቤተክርስቲያን ያሰራው ሙዚየም መላ ኢትዮጵያውያን በዓለም ዙሪያ ያላችሁ በውጭ ሀገርም በውስጥ ሀገርም ያላችሁ በአዲስ አበባ ከተማም ያላችሁ ሙዚየሙንና ቅርሱን እየመጣችሁ እንድትጎበኙ ሀብት ንብረታችሁ ማንነታችሁ ቅርሳችሁ እንድታዩ እንድትማሩ እንድትመራመሩ ጋብዛለሁ ጥሬን አስተላልፋለሁ መልካም በዓል እግዚአብሔር ይስጥልኝ
ተመልካቾቻችን እንግዲህ ቀደም እንደነገርናችሁ በመልእልተ አድባራት ደብረ ቀራኒዮ ቅዱስ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን ውስጥ ነው የምንገኘው። አባን ስናናገር እንደነገሩን በጣም ጥንታዊ ቤተ መዘክር እንዳለ ነግረውናል። እና እኛም እንግዲህ እሱን መጎብኘት አለብን። ለተመልካቾቻችንም ምን አለው የሚለውን ማሳየት አለብን። አዎ በርካታ ነገሮች እንዳሉ ጥንታዊ ቃዎች እንዳሉ ቀደም ሲል ነግረውናል። ያው ቤተክርስቲያን ፋም ጥንታዊ እንደመሆኑ መጠን በርካታ ነገሮች ቅርሶች ይገኛሉ። ከተመልካቾቻችን ጋር አሁን ደግሞ ወደ ውስጥ እንገባና አብረናቸው እንጎበኛለን። ሰላም እንዴት ዋልክ? እንኳን ደህና መጣችሁ። እንኳን ደህና ቆየህ። ስሜ ዲያቆን ፍሳጽዮን እንቆባሪ ይባላል። የመልእልተ አድባራት ደብረ ቀራኒዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን የቤተ መዘክሩ አስጎብኚ ነኝ። ወደዚህ ስለመጣችሁ በጣም እናመሰግናለን። ስለ ደብራችን ቅድም አባታችን በደንብ አድርገው ገልጸውላችኋል። አሁን ደግሞ በቤተ መዘክራችን ውስጥ ያሉትን የተወሰኑ ቅርሶች፣ ብዙ ቅርሶች አሉን ገና ያሉት ካሉት ውስጥ ግን የተወሰኑት እናያለን። ሜዳሊያዎች እዚህ ጋር ይታዩናል። በጣም ጥሩ። አው ከሜዳሊያ ጀምራቸዋል። እዚህ ጋር የምታዩት ሜዳሊያ የኮማንደር አትሌት ደራርቱ ቱሉ የሲድኒ ኦሎምፒክ ባሸነፈች ጊዜ የመጀመሪያ ድሏ ነው። እሷ ለዚህ ቤተክርስቲያን የሰጠችው የወርቅ ሜዳሊያ ነው። ታሪኩ ትንሽ ቀደም ይላል። አትሌት ደራርቱ ቱሉ ህመም አጋጥሟት እዚህ ቤተክርስቲያን ላይ ተስላ ጸበሉ ጋር የደብሩ ጸበል አለ እዛ ተጠምቃ ከዳነች በኋላ ትሳላለች። የጄነን ሩጫ ባሸነፍ ሜዳሊያውን ለደብሩ ሰጣለሁ ብላ በገባችው ቃል መሰረት አሸነፋ። እግዚአብሔር ምረርቷት የኒውዮርክ ሜዳሊያ የሲድኒ ኦሎምፒክ በ2000 ዓ.ም በፈረንጆቹ ማለት ነው። ዛሬ 2024 ላይ ነን። 24 ዓመት በፊት አትሌት ደራርቱ ቱሉ የሰጠችው ሜዳሊያ ነው። ሌላው እዚህ ጋር ሌሎች ብዙ ሜዳሊያዎች አሉ የአትሌቶቻችን። ሌላው እዛ ጋር ኤድመንተን ማራቶን ላይ አትሌት አየለች ወርቁ እዚህ ቤተክርስቲያን ላይ እሷም አንዷን አሻራ አስቀምጣለችና እሷ የሰጠችው የነሐስ ሜዳሊያ ነው። እዚህ ጋር ደግሞ የምናየው ማራቶን ነው። ኒውዮርክ ማራቶን ላይ ደግሞ አትሌት ገዛኸኝ አበራ ለዚህ ደብር ያበረከተው ነው ማለት ነው። እዚህ ጋር ሜዳሊያዎቹ ብዙዎች ናቸው። የተወሰኑት እነዚህን ይመስላሉ። ግን ሁሉም በስለት የገቡ ናቸው ማለት ነው? እንደዚህ በስለት ብቻ ሳይሆን እንደዚህ በአስተዋጽኦ አብዛኞቹ አትሌቶቻችን ታዋቂ ከመሆናቸው በፊት እዚህ አካባቢ ላይ ነበር የሚኖሩት ማለት ነው። ከዚህ በላይ ወደ ላይ አንፎም ይባላል እዛ ትሬሊንግ ምናምን ሲሰሩ መኖሪያቸው እዚህ አካባቢ ነበርና ለቤተ ክርስቲያኑ ለምን ቅርብ ነበሩና በዛ ምክንያት ላይ ነው ወደዚህ ያመጡ የሰጡት ማለት ነው። ሌላው እዚህ ጋር የምናየው በቤተክርስቲያናችን ውስጥ ዝማሬ የሚባል የቤተክርስቲያን መጽሐፍ ነው። ማህሌታውያን አባቶቻችን እግዚአብሔርን የሚያመሰግኑበት ነው። ይሄም ረጅም ዓመት በቤተክርስቲያናችን ውስጥ የነበረና ፊታውራሪ ወልድ የተባሉ የቤተክርስቲያናችን ወዳጅ እሳቸው ለቤተክርስቲያኑ የሰጡ ነው። ረጅም ዓመት ያስቆጠረው በ18ኛው መቶ ክፍለ ዘመን። ይሄ እዚህ ጋር የምታዩት መጽሐፈ ክርስትና ይባላል። ህጻናት ልጆች ከአብራከ መንፈስ ቅዱስ ከማይጸኑ ዮርዳኖስ ሲወለዱ ሴት ልጅ በ80 ቀን ወንድ ልጅ በ40 ቀን ሲጠመቁ የሚነበብላቸው በብራና ላይ የተጻፈ መጽሐፈ ክርስትና ነው። ይህ እዚህ ጋር ደግሞ የምታዩት ድርሳነ ማህየዊና ድርሳነ መድኃኔዓለም ይባላል። ይህም ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ህማሙን ሞቱን የሚዘክር መጽሐፍ ነው። ይህም ረጅም ዓመት ያስቆጠረ ነው። እዚህ ጋር ሌሎች መታያቸው የነሐስ መስቀሎች ናቸው። ረጅም ዓመት በ18ኛው መቶ ክፍለ ዘመን ጀምሮ እዚህ ቤተክርስቲያን ላይ ስንገለገልባቸው የነበሩና ታሪካዊ የሆኑ ቅርሶች ናቸው እዚህ አካባቢ ላይ ያሉት። ወደዚህ ጋር ስንመጣ እዚህ ጋር የምታዩቸውም እጸ መስቀሎች ረጅም ዓመት እድሜ ያስቆጠሩና በቤተክርስቲያን ውስጥ ትልቅ ታሪክ ያላቸው ናቸው። ሌላው እዚህ ጋር ለየት የሚያደርገው ነገር እንደዚህ መጽሐፍቶች ባልተጻፉበትም ዘመን እንደዚህ በብራና ላይ ተወጥሮ ልክ እንደዚህ በማህሌት ውስጥ አገልግሎት ይሰጥበት የነበረ በብራና ላይ የተጻፈ ጥቅል ይባላል። ይሄ ማለት የመድኃኔዓለምን ህማሙን ሞቱን የሚናገር መልካ መድኃኔዓለም ይባላል። ሁለት ጥቅል ነው። አንዱ እዛ ጋ አለ፣ አንደኛው ደግሞ ይሄ ነውና ይሄን ይመስላል። ብራና ላይ የተጻፉ ናቸው። ደብራችን
ካሏቸው ቅርሶች ውስጥ ደግሞ እነዚህ ሰን እና ብርት ወይም ደግሞ ኩስኩስትና መቁረርት ይባላሉ በቤተ ክርስቲያናችን ቋንቋ ማለት ነው። ካህናት አባቶች በቅዳሴ ጊዜ እጅን ካፋይ ድፍ ንጹህ እንደሆንኩኝ እናንተ ከእናንተ ደም ንጹህ ነኝ ብሎ የሚታጠቡበት ወይም የሚናጹበት ነው። ሰን ወይም ብርት ወይም ደግሞ ኩስኩስት ወይም ደግሞ መቁረርት ይባላሉ። እነዚህ ሁለቱ ከነሐስ የተሰሩ ናቸው። ረጅም ዓመት በቤተ ክርስቲያናችን ውስጥ እድሜ ያስቆጠሩ ናቸው። እዛ ጋ የምናየው ደግሞ አውድ ይባላል። አውድ ማለት ትርጉሙ በግዕዝ ሲሆን አደባባይ ማለት ነው። ክርስቶስ በአደባባይ ላይ መሰቀሉ መሞቱን የሚገልጽ ሲሆን የክርስቶስ ስጋ የሚቀርብበት ነው ማለት። እነዚህ ጥላዎች ሌሎችን ቦታ ላይ ያሉ በኋላ ላይ እናያቸዋለን። ረጅም ዓመት ከሙካሽና ከወርቀ ዘቦ የተሰሩ ጫፋቸው ላይ የዝሆን ጥርስ ያለበት ከመዳብ የተሰሩ በጣም ብዙ የከበሩ ማዕድን ያለባቸው ጥላዎች ናቸው። እነዚህ የተወሰኑዎች ናቸው። ይሄ ደግሞ እዚህ ጋር ያለው አትሮኑስ ይባላል። አትሮኑስ ማለት በቤተ ክርስቲያናችን ውስጥ የምናነበት ከቆዳ የተሰራ ነው። ረጅም ዓመት ቤተ ክርስቲያኑ በሳር በነበረበት ጊዜ ጀምሮ አገልግሎት ሲሰጥ የነበረ ነው። አትሮኑስ እንግዲህ ምሳሌነቱ ብዙ ነው። አትሮኑስ የእመቤታችን፣ እዚህ ላይ ደግሞ የሚነበበው መጽሐፍ የጌታ ምሳሌ ነው። ቃልን በማህፀኗ በመሸከሟ የዛ ምሳሌ ነውና አትሮኑስ ይባላል። ከቆዳን የተሰራው ረጅም ዓመት ያስቆጠረ ነው ማለት ነው። እዚህ ጋር የምታዩቸው አብዛኞቹ በ1826 ዓ.ም በንጉስ ሳህለ ስላሴ በአጼ ሚኒሊክ አያት ዘመነ መንግስት ይህ ቤተ ክርስቲያን ሲቆረቆር የነበረው የመጀመሪያው የቤተ ክርስቲያኑ በሳር ክዳን በነበረበት ጊዜ የነበሩ የቤተ ክርስቲያኑ አካላቶች ናቸው። ይሄ የመጀመሪያው ዋልታው የሚያርፍበት የመጀመሪያው ሲሆን፣ ይሄ ደግሞ መጀመሪያ ላይ በነበረው በሩ ነው። ኋላ ላይ ግን ወደ ቤተ ክርስቲያኑ መመገቢያ ክፍል ገብቶ ምግብ እዚህ ላይ ሙላ እስከ መበላት ደርሷልና ይሄ የቤተ ክርስቲያኑ የመጀመሪያው ዋልታው ነው። እነዚህ መታያቸው እነዚህ ደግሞ ወራጅ የሚመስሉት ማለት ነው የሚቆሙበት የላኛውና የታችኛው ደፍ የነበረ የመጀመሪያው የሳር ክዳን በነበረበት ጊዜ ቤተ ክርስቲያኑ የተሰራባቸው ክፍሎች ናቸው። እዚህ ጋር ሁለቱ መታያቸው እነዚህ ደግሞ ሁለት አምድ እንጨቶች ደግሞ የባንዲራ እንጨት እንላቸዋለን። ሙሃ አንበሳ ባንዲራ ላያቸው ላይ ነበረ። በአገልግሎትና በእድሜ ብዛት ተቀዳዶ ነው። አድዋ ድረስ ዘምቶ የነበረ እንጨት ነው ማለት ነው። እነዚህ እንጨቶች ግን እስካሁን መቆየታቸው በጣም አስገራሚ ነው። አዎ፣ የቀደሙ አባቶቻችን እንግዲህ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንደሚሉ ለቤተ ክርስቲያናችን ካላቸው ቅንነት የተነሳ የተመረጡ እንጨቶችን ነውና የሚሰጡት። ለዛም ነው አንደኛ እድሜያቸው እንደዚህ ረጅም ዓመት የቆየውና የመጀመሪያው የሳር ክዳን በነበረበት ጊዜ ነው። ይሄ እዚህ ጋር ደግሞ የምናየው መጀመሪያ የሳር ክዳን ቆርቆር በነበረበት ጊዜ መንበር ነው። ልክ እንደዚህ ዘመናዊ አይነት መንበሮች ከመሰራታቸው አስቀድሞ ቅዳሴ የሚቀደስበት ታቦት የሚያድርበት የነበረ መንበር ነውና ረጅም ዓመት አገልግሏል። ኋላ ደግሞ በጊዜ ብዛት ደግሞ ጥምቀተ ባህር ድረስ እየሄደ ታቦታቶች ከብዙ አድባራትና ገዳማቶች ይመጣሉና ብዙ ታቦት ስለሆኑ እዚህና እዚህ ላይ ታቦት የሚያድሩበት እና እስከ ቅዱስ ሚካኤል በዓል ዕለት ድረስ እዚህ ላይ የሚያድሩበት የነበረ ነውና ደብሩ ቀዳማዊ እንደመሆኑ መጠን ይሄ መንበር እዚህ ያርፋል ማለት ነው። እሺ፣ በቀጣይ ይሄንን እናያለን። ይሄ መንበር ይባላል። መንበር ማለት ማደሪያ፣ መኖሪያ ማለት ነው። ጽላቱ የሚያርፍበት ቅዳሴ የሚቀደስበት ማለት ነው። ይሄ በ1952 ዓ.ም ጥቅምት 27 ዓ.ም ከዛሬ ረጅም ዓመት 50 ምናምን ዓመት በፊት 60 እና 70 ዓመት በፊት ለቤተ ክርስቲያኑ የተሰጠና ቅዳሴ ሲቀደስበት የነበረው ዘመናዊ የሚባለው መንበር ነው። ኋላ ግን ይህች መንበር አንሳ በአዲስ ተተክቶ አሁን ወደ ቅርስ ክፍሉ መጡ ለመጎብኘት በቅቷል ማለት ነው። ይሄ በ1952 ዓ.ም ለደብሩ የተሰጠ ነው። እዚህ ጋር እንደምታዩቸው እንግዲህ ብዙ ሚስጥራቶች አሉ። እዚህ ጋር የክርስቶስ ደም የሚቀርብበት ጽዋው ሲኖር፣ እዚህ ጋር ደግሞ የወይን ምልክት አለ፣ ያ ስንዴ አለ። ስንዴውና ወይኑ ምልክት መሆኑ ወይኑ ለደሙ መስሪያ፣ ስንዴው ደግሞ ለስጋው መስሪያ እንደሚያገለግል በምስጢር የተሰራ ልዩ መንበር ነውና በደብራችንም ረጅም ዓመት አገልግሎት ሲሰጥ የነበረውና ይህ አንደኛው ከቅርስ ክፍላችን ውስጥ ረጅም ዓመት ያስቆጠረው መንበር ነው ማለት ነው። ከዚህ በመቀጠል ደግሞ ወደዚህኛው ጋር እንመጣለን ማለት ነው። እነዚህ የምታዩቸው እንግዲህ ለቤተክርስቲያናችን
من الجلجل باتشو رجم زمان ياسكوتر ونعيات كدسات وشناتشو أزي كلامة تواتشو كما دابي تسرى سوانا ارفا مسكالسيون إيهن يودمو عودي بالا عود كدامن دانقر قواتشو عدد بابي ميل ترقوم عدلو يكرستوس سقايمي كربت ناو مالتنا ودا زي قاسن مات عدمو سوا كان ارفا مسكالاتشو سوا يكرستوس دامي كربت سيخون ارفا مسكالو دامو يكرستوسن دم لازم بكرستيانو من ناقر بدنو. غريزي قال ليو مستير الله يقول لا شو من دم التاقوت. إيرف مسكالو إن دزوست جابتو داموني زوموت عطي كرستوس جوني ما هو جاتو مسالي سيهون. يعني دمو ما أقرب بكرستوس دم يمد عنا شو نزام سارينو. نزي كناس يتسرسون. ليروزي قال ليو ما يرجعون غرزي كسار كدامو. بيتا كرستيان جمرو ينبره. رجما متياس كوتارو سوا عندنيا وهينو. رجمان قصر من تياس الجستان تمر الجمرو سن الجلجل بتي أنا بره تاريخه يسوام النزي كسر يعلوت كان عاس يتسرو كما دابي تسرو سيونو يأت أنا ما أقرأ يا وش ناتشو ما لتنا النزي كسر متواجه ودزي قام سن متى زعان دال ناتشو سوا وش ناتشو يا كريستوس دم لازم كريستيانو من أقرب باتشو كسر زيكا كنسو بري تسرو رجمان متدمي عسكوت أرو የክርስቶስ ደም ለሕዝበ ክርስቲያን የምናደርበት እርፈ መስቀል ይባላሉ። እኛ በቤታችን ምን ጥራቸው ምን ብለን ማንኪያ እንላቸው ነው። ግን ወደዚህ ግን ሲመጡ ሰማቸው ይቀየራል። በቅባሜ ሮን ከብረው ቅዱስ ቀዩናሉና እነዚህ መጥያቸው እርፈ መስቀል ይባላሉ። በልዩ ዲዛይን የተሰሩት እዚህ ጋር በተለይ በጉንጉን አይነት ነገር ነው የተሰራው። እዚህ ጋር ደግሞ የተለየ ነው መስቀል አለ። በዛ ጋር ደግሞ በመስቀል ቅርጽ ነው የተሰራውና አሁን በዚህ ዘመን እንደዚህ አይነት ነገር የለም። ሁሉም ብር ናቸው ማለት ሁሉ ከነሱ ወጥ የተሰሩና ረጅም አመት ያስቆጠሩ ናቸው። እዚህ ጋር ያሉት ነው ቀደም ዘጋ ሰንና ብርት ያልኳችሁ ከነሱ ብር የተሰራ ነው። እዚህ ጋር መተው እንደዛው ማለት ነው። እዚህ ጋር ለየት ያሉ ወቃዎቻችን ወይም ደግሞ ናያተ ቅርሳቶቻችን እዚህ ጋር ካር የተሰራ ነጭ ጥላ ነው። ይሄ ካር የተሰራ ነጭ ጥላ ሲዘረጋ በጣም ስታይ እንትኑም ያምራል ዲዛይኑም ያምራል ለየት ያለ ነው። የነገስታቶቹ ባለቤቶች ሲመጡ ንግስቶቹና የንግስቶቹ ልጆች ሲመጡ በዚህ በቤተክርስቲያናቶች ውስጥ የሚጣላላቸው ጥላ ነውና ከነጭ ሐር የተሰራ ነው። በጣም ያምርና ረጅም አመት እድሜ ያስቆጠረ ነው። የማል ያጼ ሚኒሊክ ባለቤት እቴጌ ጣይቱ ለዚህ ቤተክርስቲያን የሰጡት ነው። ሌላው ከዚህ ጋር ከላይ መጥተዋቸው ካር የተሰሩ ረጅም አመት እድሜ ያስቆጠሩ የሐር ጥላዎቻችን ናቸው። ረጅም አመት ያስቆጠሩ ግን አይመስሉም። ለተለይ አሁን ነጭ ነገር አይደለም ረጅም አመት ትንሽ ጊዜ እንኳን ሲቆይ ይጠቁራል። ይሄ ግን ንጣቱ እንዳለን ያለው። አዎ በጣም ብዙ ጎብኚዎችም ሲመጡ የሚደነቁባቸው ነገሮች አንደኛው ይሄ ነው። የቀደሙ ሰዎች ለነገሮቻቸው በጣም ዋጋ ይሰጡ ነበር። ከዛ ውስጥ አንደኛው ምንድነው አንድ ነገር ሲሰሩ ከንጹህ ነገር ነው የሚሰሩ። ለቤተ ክርስቲያን ደግሞ ሲሰጥ በጣም ተጠንቅቀውና በጣም አስተውለው ነውና የሚሰሩት። ለዚህም ነው ረጅም አመት ያስቆጠረ። አሁንም ይሄ በጣም እንግዲህ እዚህ ቤተክርስቲያን ላይ ያለ ነው። ሌላም አድባራት ገዳማት ላይ በተሄዱ ከዚህም እድሜ በላይ የሆኑ ረጅም እድሜ ያስቆጠሩ አልባሳቶች አሉና የኛው አንደኛ ከሚሰሩበት ማቴሪያል ጀምሮ ላለው ተነቃቂ ነው። ቀጥሎ ደግሞ እዚህ ጋር ምናያቸው የነገስታቶቹ ልብስ ነው ወይም ደግሞ በነገስታቶቹ ስር ያሉን የመኳንንቶቹ ልብስ ነው። ይሄ እዚህ ጋር ምናየው የደጃዝማች ወልደ ገብርኤል የክብር ልብስ ነው። ደጃዝማች ወልደ ገብርኤል ማለት በቤተ ክርስቲያናችን ውስጥ በአጼ ሚኒሊክ ዘመነ መንግስት ተሹሞ እዚህ መጥተው እንደ ቄሰ ገበዝ ሆኖ ካህናቱን ምእመናኑን በአካባቢ ያሉትን ሁሉ ሲያስተዳድሩ የነበሩ ረጅም ዓመት ያስቆጠሩ እና ረጅም ዘመን የኖረ ልብስ ነው የደጃዝማች ወልደ ገብርኤል ማለት። ዋና የእሳቸው ልብሳቸው ብቻ ሳይሆን እዛ ቅድም እንዳያችሁት ወይም ደግሞ አላያችሁትም ይሆናል ልብሳቸውም ቤታቸውም አለ የሚኖሩበት ቤት ማለት ነውና ግራውንድ ፕላስ 1 ነው። በጣም ረጅም ዓመት ያስቆጠረ የእሳቸው ቤትም አለ። የሳቸው የክብር ልብስ ነው። ከስር መታዩት እዚህ ጋርና እዚህ ጋር ደግሞ ከጉሬዛ ከጉማሬ ቆዳ የተሰራ ጋሻዎች ናቸው። እነዚህ ጋሻዎች ከነጦራቸው ባዷ ጊዜ የዘመቱ እና ባዷ ጊዜ ብዙ ድል ለሀገራችን ነጻነት ያጎናጸፉ ጋሻዎች ናቸው እነዚህ ሁለቱ ማለት ነው። እዚህ ጋር ለየት የሚያደርግ ደግሞ አንድ ልብስ አለ። ይቺ ለየት ያለችው ልብስ የባልቻ አባ ነፍሶ ልብስ ስትሆን ባልቻ አባ ነፍሶ ወደዚህ እንዲመጡ ምክንያት የሆነበት ምክንያት በኋላ ላይ ዛጋናያቸዋለን ጎርጎሮስ ቦጎሲያን የሚባሉ በአጼ ሚኒሊክ እንደራሴ የሆኑ ሰው አሉ። እሳቸው የሚኖሩበት የነበረው ወደ አንፎ የሚባል ቦታ ላይ ነበርና እዛ እሳቸው ልጆቻቸውን ክርስትና ያስነሱት እዚህ ቤተክርስቲያን ላይ ነው።
كرستنا لما أنسات ودزي سمتو بالشا بانمسو ينن بوت عايتو أنيم عند ستو تاسات عالو بميل ينن يكبرو لفساتشون بمكنات ودزي متابثنونا يهنية ساتشو لبسن ليروتشم لك كندزي عالو يمقوان انتو لبس مالتنو ودزي سنمتا ይሄኛው መጎናጸፊያና ቀጸላ ይባላል መጎናጸፊያ ማለት ታቦቱ የሚለብሰው ቀጸላው ደግሞ ከላይ የሚደረብለት ማለት ነው ይሄም ከታቦቱ ጋር አብሮ የመጣ በ1826 ዓመተ ምህረት ጀምሮ ረጅም እድሜ ያስቆጠረ ከታቦቱ ጋር የነበረ ከሐር የተሰራ ረጅም ዘመን የኖረ የክብር የንዋያተ ቅድሳት ነው ማለት ነው ስለዚህ የቀድሞ ነገስታት ልክ ቤተክርስቲያኒቷን መተው እንዳዩ የራሳቸውን አንድ ነገር አስቀምጠው ሄዳሉ ማለት ነው አዎ ስማቸው ይጠራ ዘንድ ልክ እንደ በኋላ ላይ ዛጋን ነው ያለን የጋብቻ በዓላቸውን ራሱ ሲያከብሩ ለቤተ ክርስቲያን ነው ስጦታ የሚሰጡት አጼ ኃይለ ሥላሴና እቴጌ መነን 50ኛ ዓመት የትዳር በዓላቸውን በሚያከብሩበት ጊዜ ሐዲስ ኪዳን ሙሉ መጽሐፍ ቅዱስ ለስጦታ ለዚህ ቤተ ክርስቲያን ሰጥቷልና ሌሎም አድባራት ላይ ልክ እንደዚህ ያደርጋሉና በዛ ምክንያት ሌላው እዚህ ጋር እናየው ከስር ያለው ቀደም ዛጋ ልብሳቸውን እንዳሳዩዋቸው የደጃዝማች ወለ ገብርኤል ጋሻና ከነን ዝናር ይባላል ይዙ እና ከነጦሩ ነው የደጃዝማች ወለ ገብርኤል ጋሻና ዝናራቸው ነው ማለት ነው በጣም ይገርማል ማለት እንደነበረ ይሄ ትላንት የነበሩ ቃውሽ ነው የሚመስሉት እንዳለ ረጅም እድሜ ያላቸው ረጅም ጊዜ ያስቆጠሩ አይመስሉም ግን ልብሶቹ ራሳቸው እዚህ ጋር እንደምናያቸው የራሳቸው መልክ ታላቸው አይደል አዎ በትክክል በጣም ብዙ ብዙ ቅርሶች ናቸውና ያላቸው ላይ ያለባቸው ጌጥ የተሰሩበት ማቴሪያል እጅግ ልዩ ነውና ለቤተክርስቲያን የሚሰጠው ስጦታ እንደዚህ ዝም ብሎ መናኛ ነገር ሲሆን በጣም ተጨንቆና በጣም ተጠቦ ነውና ያ ስለሆነ ነው ከዚህ በመቀጠል ደግሞ እዚህ ጋር እናየው በጣም ወሳኝ የሆኑ በደብራችን ውስጥ ያሉ ቅርሶች ናቸው እዚህ ጋር መጣት እቺ ብርሌና ያቺ ማህደር ናቸው የንጉስ ሳህለ ሥላሴ የዚህ ቤተ ክርስቲያን ቆርቋሪና መስራች ያጼ ሚኒሊክ አያት የኃይለ መለኮት አባት ማለት ነው የሳቸው የጠጅ መጠጫ ብርሌ ስትሆን ሙሃን በሳይ ይባላል ድሮ አንድ ዘመና የሱ ነው ያቺ ደግሞ ማስቀመጫ ማህደር ትባላለች ከቆዳ ነው የተሰራችውና የሷ ማስቀመጫ ነው ሌላው እዚህ ጋር መታየው ያጼ ሚኒሊክ ፎቶ ያለበት ሙሃን በሳን በሳሰል ያለበት ደግሞ የሳቸው ያጼ ሚኒሊክ የራሳቸው የራስ ዘውድ ነውና በዘመናቸው ሲኖሩ ለዚህ ቤተ ክርስቲያን በስጦታ ያበረከቱት ከወርቅ የተሰራ ዘውድ ነው። እዚህ ጋር ደግሞ ትንሽዬ ማህተብ አለች። የብር ማህተብ ይባላል። የመጀመሪያው የዚህ ቤተ ክርስቲያን ማህተብ በብር የተሰራ ይሄ ነውና እዚህ ጋር ያሉን ቅርሶች እነዚህ ናቸው። እነዚህ ሰዓቶች ደግሞ ይሄኛው ሰዓት በ1940 ዓመተ ምህረት ወደዚህ ቤተ ክርስቲያን የተሰጠና ረጅም ዓመት በባትሪም በቻርጅ የማይሰራ ግን ሲሰቀል ብቻ ራሱ የሚሰራና ያለ ምንም ባትሪና ያለ ምንም ቻርጅ የሚሰራ በጣም ልዩ የሆነ ሰዓት ነውና ይሄኛውና እዛ ጋር አንድ ሌላ አለ እነሱ ናቸው ሲሰቀል ማለት ግርግዳ ላይ ሰዓቱ በባህር ነው ግርግዳው ላይ ሲሰቀል ከስር መሙ ያለው እንደማሽን ነገር ሲሞላ ስራውን ይጀምራል ልክ ሰዓቱ 6 ሰዓት ሲሆን ተኩል ሲሆን ራሱ ድምጽ ያሰማልና ደውላሉና ረጅም ዓመት በቤተ ክርስቲያን ውስጥ ተሰቅሎ አገልግሎት ሲሰጥ ነበርና አሁን በእድሜ ብዛት ወደ ቅርስ ክፍሉ አንጥተነዋል ማለት ነው። ግን ብንሰቅለው አሁንም ይሰራል ማለት ነው? በደንብ ይሰራል። በደንብ ይሰራል። ያኛውንም ሞክረን እስከ ቅርብ ጊዜ ድረስ ይሰራ ነበርና ወድቆ እንዳይሰበርና እንደዋጎለ እንዳይሆን በሚል ነው ወደዚህ ያመጣነው። ደግሞ ዘመናዊ ሰዓት ነው የሚመስለው ስለዚህ ሰዓት ነው። ረጅም ዓመት ያስቆጠረ ነው። ትንሽ ለየት ያደርገዋል። እዚህ ጋር ምናያቸው እነዚህ ዘውዶች ይባላሉ እነዚህ ሶስቱ ዘውዶች በአጼ ኃይለ ሥላሴ ዘመነ መንግስት ለዚህ ቤተክርስቲያን የተሰጡ ስጦታዎች ናቸው እነዚህ ዘውዶች ረጅም ዓመት እዚህ ቤተክርስቲያን ላይ የቆዩ በበዓላት ቀን የሚወጡ አንዳንድ አባቶቻችን እዚህም ያሉ ተክሊል በሚያገቡበት ጊዜ ራሱ እንደ ተክሊል አድርገው ያገቡበት ነበርና ረጅም ዓመት ያስቆጠረ ነው ከነሐስ የተሰራ ነው በአጼ ሚኒሊክ በአጼ ኃይለ ሥላሴ ለዚህ ቤተክርስቲያን ሰጠን ሌላው እዚች ጋር መጣዋት እቺ ጭራ ነች ጭራዋ ከቀጭኔ የቀጭኔ ጭራ ነው እና በጣም ልዩ የሆነ የጭራ አይነት ነው ጫፉ ላይ ደግሞ ከዝሆን ጥርስ የተሰራ ነው ሚያጀው ማለት ነው እቺ ጫፍ ላይ ያለችው ማለት ነው አዎ እቺ ጫፏ ላይ ከዝሆን ጥርስ የተሰራች ነው እነዚህ ዘውዶች አልኳችሁ እዚህ ጋር ጨምሮ ሶስቱ ናቸው ሌላው እዚህ ጋር የምናየው ዋናው ነገር ነው ይሄ መቅረዝ ይባላል
مقرز مالت مبرات مالت من نبرات هي يسار كدان بنبربت جيزي بيتا كريستيانو رج مامت ياسكوتر باسراس من تياس الدستامتم رج جمرو عندما برهان ميا برهان بر مقرز مالت انقدي بوستو يتلاعيونا قروش يتشمرونا لبرهان لا مبرات انت ميا قرد قلو زيتوج زاليت الكسو ميا برهان بيتا كريستيانو سيادم كينورا رج مامت ياسكوتر مقرز ميو مالتن لك عند فانوس مالتنا فانوس بجمد النمسار. كذا زامبو هلا نقول فانوس تبلو ودزي يمتهم. تمجمر عليه نزمة. إذا كريستيان باسرات إنزير واندامت أمرت يسدود رجما مت كم تؤامت بلا يهونو دبابنو كان أكلي روشو مالتنا بفيت بتم كتجزي يود أنا برم يا جانج أتوشم نبرود. زمن نقل قلب زيجا لوترمو كابوش يزيجا متواتشو بوهالا زاغا سماتشو على لزي بيتا كريستيان من اندساتو مالتاني ينجست ايتو ويمدمو يازي من اللي كبالا بيت يساتشو يكبر كابانونا لزي بيتا كريستيان بس تو تعمل كيساتوت زاغا نجست ايتو لزي بيتا كريستيان من اندساتو بزرزر تكمتو علينا بوهالا زاغا سندرس بدم نرغاكتو علينا يكابا زيجا متوت نجست تعيفه نوع مالتنا. هي لوزيكا. في تكسيانا تشنوس. كداسي كداس باتشينا برو. لبساتا كنوش ناتشو. رجما متهد مياسكو ترو ناتشو. هي لو ليو ميادر كوزيكا كسر متهاتشو نزي. لبسوش ناتشو. تانا فاينا فسوري بالال. يك ادمو اباتو تشاتشن. كداسي سيجابو. بالامو لبساتشو نبرمي ميجابو. كالاتشون تاتوز او راتشون تاستك. هولو نجر هونو. استكاكلو ازي متو يعني اللبس لابسونو ودا قداسي ميغبوت انجي عالم لا يزورو بيت لبس هايغبو منا ايه اندنيو بيت كريستياناچن ستتقمبت ينبرو لبس نو مالت ايه ازي غا دمو متواچو كار يتسرو لبس تكنوش ناچو كار يتسرو لبس تكنوش رجم زمن ادمي اسقطرو ناچو ازي غا متواچو لبسوش لك اندزا كار يتسرو نعم قلت سيساتو ينبرو بعد ميبزات كن ودى كرسو كفو باسكة بتاناتشو كرسن دونونا زبا كريستيان دي اندي مارباتشا متاناتشو ناتشو ما دهتنو نالبات ساتشو غا ينگر كن نبرنا تنفانف ميلونسا على باوين وطاتوش لمزن نجام ميتا كامتالينا نوب نالبات لمن تبالج تنفانف هي سوري تنفانف يتبالي بات سوري مال تزيغا تشافوالي بات عم تقباب قروالي مقبوالي بات عم أبابونا كذبوا عليهم وندي سفلي مون يانو سورن تنفعنا سور ياسينيو كده عندنا دي من نفعنا في مال دمس على موتا عند زين تلار لكن دزاني كوها كفيف كذيك أغراض لا يقوى تافاتنا كمان بلا سفينو سالي دمو تبع بيرالنا لما سكباتم لما سوتاتم كذام سالي نتيجة نسان ودزي سنمة نزيد مو سنا يبالالو صنع مالت يا بيتب سيناتشن وست ما يتنتي متاتن بتي متان متاتن بتناجي كلا يالوت كبر يتسرو صنعوش سيهونو كسر يالوت دمو كناس يتسرو ناجي ايه كسر يالو بيتب سيوني سار كدا بنبر بث جيزي جمرو رجما مت ادمي اسكو تارا نا سياز راسو بتام كبادي هونو هلت صنعوش شالو نسو رجما مت اسكو تارو ناجي ازيدا متاتشو دمو كالتو وين دمو ساكي بالالو ከቆዳን የተሰሩት ለውበት ሲባል ከላይ በሙካሽ ተለብጦ ነው የተዘጋጁት ማለት ነው። ይቀበቱ አባቶቻችን ታቦት በሚያከብሩበት ጊዜ ረጅም ሰዓት ስለሚቆሙ ወገባቸውን እንዳማቸው ወገባቸውን የሚታጠቁበት ነው ማለት ነው። ጽሁፍም አለ አሁን ጽሁፍም አለ ከማን ለቀራኒው መድኃኒዓለም ቤተክርስቲያን የተሰጠ ይላል ጽሁፉ የመድኃኒዓለም ስጦታ ነው ለመድኃኒዓለም የተሰጠ መሆኑ ያሳያል። ቀደም እንግዲህ አጼ ኃይለ ሥላሴ خمسين عام تيتدار بعلاقهم سياق روس توت أسطو بياشون برا يسطو مزاف كبروس ينني مثلا سمعني هذا مزاف كبروس نو خمسين عام تيجا بتشاب علاقهم بمية كبروس بتجزي لذي بيتا كريستيان سطو تأسطو لأن توت بتي دول كن لذي على تكبروس كيوريس لا راوي لا بزو بيتا سيانا لذي سطو لنا إنيام كده راسا مستعندنيو هنا ونا سمعني هذا مزاف كبروس نو ይሄኛው ከስር መታወት ደግሞ መጻፈ መነኮሳት ይባላል። መጻፈ መነኮሳት 3 ናቸው። ማሪሳት፣ ፊሊክስዮስ እና አረጋዊ መንፈሳዊ ይባላሉ። እነዚህ 3ቱ መጻፈ መነኮሳት ናቸው በአንድ ላይ ተጠርዘው እሱ ነው። ይሄ ከስር መታወት ደግሞ ወንጌል አንድ ይባላል።
መጽሐፍ ቅዱስ ሆኖ ግን ወንጌሉ በአንድምታ የዚህ ጋር መጥቷቸው ደግሞ ተክሳስ ዮሐንስ አፈወርቅ ዮሐንስ ተክሳስ ምክር ይባላል በትርጓሜው የሱ መጽሐፍ ነው። እነዚህ መጽሐፍቶች በትንሹ 80 ዓመትና ከዛም በላይ ረጅም እድሜ ያስቆጠሩ መጽሐፍቶች ናቸው ማለት ነው። ከዚህ በመቀጠል ምን ነው ወደዚህ ነው እንግዲህ ቀደም የዚህ ቤተ ክርስቲያን መስራች የዚህ ቤተ ክርስቲያን ቆርቋሪ ይያልን ስማቸውን ስናነሳቸው የነበሩት ንጉስ ሳህለ ስላሴ ማለት እኚህ ናቸው። የሽዋ ንጉስ ሲሆኑ ይሄኛውን የሳቸውን ድርሳን የሚናገሩን መጽሐፍ ያጻፉት አጼ ኃይለ ስላሴ ናቸው። ንጉስ ሳህለ ስላሴ ከሞቱ ከመቶ አመት በኋላ የሳቸውን ታሪክ ጽፈው ለዚህ ቤተ ክርስቲያን በስጦታ እንዲሰጥ ያደረጉት አጼ ኃይለ ስላሴ ናቸው። እዚህ ላይ ንጉሰ ሸዋ ብለው ያስቀምጧቸዋል። ንጉስ ኃይለ ስላሴ ከዚያ አንስተው እስከ ጅማ ድረስ እንዴት ሲያስተዳድሩ እንደነበሩ ያስተዳደሩባቸው ያገደሟቸው ገዳማት ያሰሯቸው አብያተ ክርስቲያናቶች ሁሉ ጠንቅቀው የሚናገር መጽሐፍ ነውና የረጅም አመት ግኛ ጋር በ1940 ዓመተ ምህረት ነው ወደዚህ ቤተክርስቲያን በስጦታ የመጣው። አሁን ስናየው 60 ወደ 70 አመት የቆየ መጽሐፍ ነው ማለት ነው። ይሄ መግነዝ ይባላል። አንድ ሰው ሲሞት በቤተክርስቲያን ውስጥ የሚነበብለት ወይም ጸሎት የሚደረግለት መጽሐፍ ነው። ይሄ ከወርቅ ግሪክ ድረስ ሄዶ ነው የተሰራው ማለት ነው። ይሄ በወርቅ የተሰራው ማለት ነው። ይሄ ታምረ ማርያም ሲሆን ያኛው ደግሞ ወንጌል ነው። ያኛው ደግሞ ድርሳነ ሚካኤልና ድርሳነ ገብርኤል ነው ማለት ነው። የንጉስ ሳህለ ስላሴ ታሪክ የተጻፈበት መጽሐፍ እዚህ ብቻ ነው ልናገኘው የምንችለው ማለት ነው? አሉ፣ ሌላ ቦታዎች ላይም አሉ። ስለ ንጉስ ሳህለ ስላሴ ብዙ የተጻፉ ድርሳናቶች አሉ። ከነዛ ውስጥ ግን ስለሳቸው ተለይቶ ብቻ የተጻፈው ይሄኛው ነው። ሌሎች ቦታዎች ላይም አሉ። ምሳሌ አዲስ አበባ ሙዚየም ብትሄዱ ያለ 6 ኪሎ ማለት ነው፣ እዛ አለ። የኢትዮጵያ ጥናትና ምርምር ተቋም እዛም ብትሄዱ እሳቸው መጽሐፍ አለ። ግን በወቅቱ ግን ህትመት ብዙ ባልነበረበት ዘመን ታትሞ ግን የሚመለከተው አንዱ ቤተክርስቲያን እሳቸው የቆረቆሩት ነውና ይሄኛው ለኛ ተሰጥቶናል ማለት። በዚህ ምክንያት ነው እዚህ መጣሁት። ከዚህ ቀጥሎ ምን ነው እዚች ጋ ያለችውን ወንበር ነው። ልክ እንደ ደቅሲዮስ፣ ደቅሲዮስ ማለት የእመቤታችንን ተአምሯን የጻፈና ብዙ ቃል ኪዳን ገብታለት የወርቅ ወንበር ሰጣው ካንተ በኋላ ማንንም አይቀመጥበት እንደተባለ የመጀመሪያው አስተዳዳሪ የዚህ ቤተክርስቲያን ማለት ነው እሳቸው ይቀመጡበት የነበረ እጅግ ልዩ ዲዛይን ያላት ወንበር ነች። ከነ መቋሚያው ማለት ነው ከእንጦጦ ነው የመጡት ይባላል። እሳቸው ይቀመጡበት የነበረው ወንበር ነው ማለት ነው። ሌላ ሰው አልተቀመጠበትም ማለት ነው። ከዛም በኋላ ብዙ አስተዳዳሪዎች ተቀምጦበታል። ኋላ ግን በእድሜ ብዛት ዘመኑም እየተለወጠ ሲመጣ ከፍ ያለ ወንበር መጣና እቺ ወደ ክርስቶስ ከእንጨት ነው አይደል የተሰራው? አዎ ከእንጨት ነው የተሰራው። እቺ ዙሪያ ልክ በሳር ነው የተሰራችው። በጣም ልዩ ዲዛይን ያላት ይህንን ይመስላል። ከዚህ በመቀጠል ደግሞ የምናያቸው እዚህ ጋር ያሉትን ቅዱሳት መጽሐፍቶች ናቸው። እነዚህ በብራና ላይ የተጻፉ ረጅም ዓመት በቤተ ክርስቲያናችን ውስጥ አገልግሎት ሲሰጡ የነበሩ ኋላ ግን እነዚህ መጽሐፍቶች በዋዛ እንደማይገኙና በዚህ ዘመን እንደዚህ አይነት መጽሐፍ አዘጋጅቶ ለአገልግሎት ማብቃት ከባድ እየሆነ ስለመጣ ዘመኑም ተለውጦ የወረቀት መጽሐፍ ሲመጣ እነዚህን ወደ ቅርስ ክፍል አምጥተናቸዋልና ይሄኛው ቅዳሴ ነው። በብራና ላይ የተጻፈ 14ቱ ቅዳሴ ያለበት ማለት ነው። ከቅዳሴ ሐዋርያት ጀምሮ እስከ ቅዳሴ ዲዮስቆሮስ ድረስ 14ቱ ቅዳሴ ያዘ በብራና ላይ የተጻፈ ነው። እዚህ ጋር ምን ያው ደግሞ ይሄኛው ድጓ ይባላል። በቤተ ክርስቲያናችን ውስጥ ከትልቁ መጽሐፍ ወይም ደግሞ ዋና የሚባለው የቅዱስ ያሬድ ድርሰት ውስጥ ዋነኛ የሚባለው ድጓ ነውና ይሄን ድጓ ይባላል። ወደዛ ከመሄዳችን በፊት እዚህ ጋር ደግሞ የምናያቸው የሰጎን እንቁላል ይባላል። መቼስ ብዙዎቻችሁ በዚህ ዘመን አይተን አናቅምና ይህ የሰጎን እንቁላል በጣም በሚያስገርም ሁኔታ የሳር ክዳኑ በነበረበት ዘመን ጀምሮ የነበረ ነው። አሁንም ሕያው ምስክር ይሆን ዘንድ የደጃዝማች ወለ ገብርኤል ሕንፃ ላይ ወይም ደግሞ ቤታቸው ላይ አሁንም ድረስ አለ። በኋላ ሄደን ማየት እንችላለን። ይሄኛው ግን ቤተ ክርስቲያኑ በሚታደስበት በሚቀየርበት ጊዜ አውጥተን ወደ ቅርስ ክፍል ያመጣ ነው። የሰጎን እንቁላል በቤተ ክርስቲያኑ ጉልላት ላይ ይደረጋል። ለምን ይደረጋል ቢባል በቂ ምክንያት አላት ቤተ ክርስቲያን የምታስረዳበት ማለት ነው። ሰጎን እንቁላሏን ከጣለች በኋላ አይኗን ከእንቁላሏ ላይ አትነቅልም እስኪፈለፈል ጫጩቶቿን እስክታገኝ ድረስ ማለት ነው።
يسقون كلالهم ببيت كريستيان قول الله تعالى ما درجو جابير زوتر بيت كريستيان دم يتبقى زوتر ممنعن قاينو ليتون دم يهتشونا زوتر بعينو سرن دارلو دم يكتات تلاشونا دم يتبقى تشولا ما ملكت عباتو تشاتشون بمستر يسقون كلاله اسكم متعلونا نزي يسقون كلال ناتشو رج ما متد مياسكو ترونا تشو كذاب مكتل ودزي سن متى ይሄኛው ረጅም ዓመት ያስቆጠረ ፍትሃ ነገስት ይባላል። ፍትሃ ነገስት ማለት አሁን ላለው ህገ መንግስት ምንጭ መሰረት የሆነ ማለት ነው። ቤተክርስቲያናችን ፍት ስጋዊና ፍት መንፈሳዊ የሚል ትርጓሜ አለው። ለስጋዊ መሰጠው ፍትሃ አላት ለመንፈሳዊ መሰጠው ሁለቱንም ያዘ ፍትሃ ነገስት የሚባለው የቤተክርስቲያናችን ትልቁ መጽሐፍ ነውና እዚ ቤተክርስቲያን ላይ በብራና ተጽፎ ረጅም ዓመት እድሜ ያስቆጠረ መጽሐፍ ነው። የኛው ቀደም ያልኳችሁ ደጃዝማች ባልቻ ዛአገምጃ ይባላሉ። እንግዲህ ደሞ ያጼ ምኒልክ እንደራሴ የነበሩ ኤም ቤተክርስቲያን የሚወዱና ልጃቸውን እዚህ ቤተክርስቲያን ላይ ያስጠምቁ የነበሩ እሳቸው ለዚህ ቤተክርስቲያን ላይ የሰጡት መጽሐፍ ነው ማለት ነው። እዚህ ጋር ቀደም ያልኳችሁ ጎርጎሪዮስ ቦጎሲያን ብያችሁ ነግሬያችሁ ነበር እዛ ጋር ከደጃዝማች ባልቻ አባ ነፍሶ ጋር ማለት ነው። ይሄኛው እሳቸው በ1910 ዓመተ ምህረት ለዚህ ቤተክርስቲያን ያበረከቱት ከማቴሪያሉ ከምን እንደተሰራ ይታወቅም ከውጪ ድረስ ነው የመጣውና የተሰጠ መስቀል ነው ማለት ነው። እነዚህ እዚህ ጋር መታያቸው ደግሞ የብር መስቀሎች ናቸው ረጅም አመት። ቀደም እንዳልኳችሁ እቴጌ ጣይቱ ለዚህ ቤተክርስቲያን ብዙ ስጦታ ሰጥቷል ብለን ከዛ ውስጥ እነዚህ እዚህ ጋር በዝርዝር ተቀምጧል። እንደዚህ ይላል እቴጌ ጣይቱ ብራን ዘኢትዮጵያ ለመድኃኒዓለም የሰጡት እቃ 3 ስጋጃ አንድ የወርቅ ጥላ 3 ኮዜ ምንጣፍ 1 ካባ ላንቃ 1 ሞጣይት 2 ቀሚስ ሰጥተዋል ብሎ እንጂ ከበደም ባርጎ ከራሳቸው ማተም ጋር ብራን ዘኢትዮጵያ ይላል የሳቸው ማተም ሳቸው የሰጡትን ከዚህ መጽሐፍ ጋር ጨምሮ በክብር እንደዚህ ተቀምጧል ማለት ስለዚህ ዛጋ ቀደም ያየነውን ካባቸው የሳቸው ነው ማለት ነው። ትልቅ ማስረጃ በጣም እዚጋ መጥያቸው ደግሞ ከብር የተሰሩ ረጅም አመት አገልግሎት ሲሰጡ የነበሩ የብር መስቀሎች ናቸው። በእጅ መባረኪያና በመጽወር ደግሞ ለቅዳሴ የሚያገለግሉ መስቀሎች ናቸው። እዚች ጋር መጥያት እቺ መረዋ ቃጭል ትባላለች። የመጀመሪያው ማለት ልክ እንደ ደውል ግን ቃጭል ትባላለች ከደውል መለስ ያለች ቅዳሴ ሲገቡ ወይም ደግሞ ሁለተኛው ክፍል ላይ ሲገባ ጻውኑ ሰክርስቲያን ሲባል አዋጅ የሚታወጅባት ቃጭል ነች። የሳር ክዳን በነበረበት ጊዜ ጀምሮ የነበረች ቃጭል ነች። ይሄኛው ደግሞ ድርሳነ መድኃኒዓለምና ድርሳነ መባጽዮን ይባላል። ይሄ መጽሐፍ በጣም በልዩነት ከታቦቱ ጋር አብሮ የመጣ በ1826 ዓመተ ምህረት እዚህ ቤተክርስቲያን ላይ የመጣና ከ200 ዓመት በላይ እድሜ ያስቆጠረ ድንቅ መጽሐፍ ቢኖር አንደኛው ይሄ ነው በቤተክርስቲያናችን ውስጥ ማለት ነው። ሌሎችም እንዳለ ረጅም ዓመት ቢኖሩም ይህ መጽሐፍ ግን ልዩ የሚያደርገው ከታቦቱ ጋር አብሮ እንደመጣ ነው የሚነገረው ማለት ነው። እንዴ ግን የጎደለ ገጽ ወይም ደግሞ የሆነ የተቀደደ ምናምን የለው ማለት እንዳለ ነው እያየን ያለናቸው። አሁን ምንም የጎደለ አንድም ገጽ የለውም። ረጅም ጊዜ ትልቁ ነገር እነዚህን ሚያሰጋን የነበረው ሌባ ነበር። ከዚህ በፊትም እዚህ ቦታ ላይ ለመስረቅ ሙከራ ተደርጎ ነበር ግን ያው በመድኃኒዓለም ፈቃድ ሳይሳካ ቀርቶ ቅርሱ ተመልሷልና እንደዚህ ነው እንጂ በወቅቱ ያለው ነገር በጣም ለሁሉ ነገር ጥንቃቄና ክብር ስለሚሰጥ ረጅም አመት ሊቆይ ይችላል ማለት ነው። እዚህ ጋር የምናያቸው መጽሐፍቶች ረጅም አመት ያስቆጠሩ ይሄ መዝሙረ ዳዊት ይባላል። 150 የቅዱስ ዳዊት መዝሙር የተጻፈበት በብራና የተዘጋጀ መጽሐፍ ነው። ይሄም ረጅም አመት ያስቆጠረ ነው። አዎ በትክክል አዎ። እነዚህ ሐረጋቶቹ እነዚህ ሐረግ ይባላሉ። ከላይ አንዱ ንጉስ ካንዱ ንጉስ ለመለየት ማለት ምሳሌ አሁን 150 ላይ ሲባል 150ውም ስምስም አላቸው። የመጀመሪያው 10ሩ ንጉስ ፍካሬ አድነኒ አምላኬ ብፁዓን ከመያፈቅር ለምን ተዚያር አኮኑ እግዚኦኩነኔ ከእግዚአብሔር ቆመ ይይ ስማኒ ብፁዕ በሲ ተፈሳይኩ ተዘከሩ ቃሌ
እስከዚህ ድረስ 10 10 ናቸው 10 ጊዜ ስናባዛቸው 150 ይመጣሉና እነዚህ በእያንዳንዱ ንጉስ ለምሳሌው ለምን ተዚያራሃያል በእከዩ ብሎ ይጀምራል ያሁን አንደኛው ንጉስ መጀመሪያ ነው ማለት ልክ እንደዚህ በእያስሩ ምራፍ ላይ እንደዚህ መለያ ነውና ይሄኛው አረጋቶች ይባላሉ። ነዚህ የዝማሬ መዋሥዕት ይባላል። ረጅም ዓመት ያስቆጠረ የቤተ ክርስቲያናችን ቅዱስ መጽሐፍ ነው ማለት ነው። ወደዚህ ስንመጣ እነዚህ ዛጋ ከእንጨትና ከቆዳ የተሰራ ትንሽ አገልግል ነች እዚች ጋር መናያት ማለት ነው። በዚህ ቤተ ክርስቲያናችን ውስጥ እንግዲህ አገልግል ለብዙ ነገር እንደዚህ ዘመናዊ ሙዳይ ምጽዋት ባህል መጣበት ዘመን ሰዎች ስለታቸው ምን አሚሰጡበት የሚያስቀምጡበት የነበረ ነው። አድዋ ድረስም ስንቅ ሁሉ እስከማመዳለስ የደረሰች ረጅም ዓመት ያስቆጠረች ነው። የመሶብ ወርቅም ረጅም ዓመት በደብራችን ውስጥ የነበረ ከቤተልሔም ወደ ቤተ ክርስቲያን ውስጥ የክርስቶስን ስጋ ይዘንበት የምንመጣው ምንገለገልበት የነበረ ነው። ቀደም ያልኳችሁ ልዩ ጥላ ብዬ ነገርኳችሁ አንደኛው ይሄ ነው። ከሐር ነው የተሰራው። እዚህ ጫፏ ላይ እንደምትዋት ከዝሆን ጥርስ ነው የተሰራችውና ለቤተ ክርስቲያን የሚሰጥ ስጦታ በጣም አባቶቻችን ተጨንቀው ተጠበው ነውና ልክ እንደዚህ በውድ ነገር ነው የሚሰሯቸውና እንደዚህ ከዝሆን ጥርስ ተቀርጻ የተሰጠች ነው። ይሄኛው ደግሞ መታየት የሚያጀው ብረት ሆኖ ጫፉ ላይ ደግሞ ከነሐስ ነው የተሰራው የሚያጀው ማለት ነው። ከወርቀ ዘቦና ከሙካሽ የተሰራና ረጅም ዓመት እዚህ ቤተ ክርስቲያን ላይ በጥምቀት በበዓላት ቀን በቅዳሴ ጊዜ ስንገለገልባቸው የነበሩ አይደለም የዝሆን ጥርሷ እች አዎ እሱ ሌላ ማቴሪያል ሆኖ እዚህ ጫፉ አድረስ ነው እች ጫፉ ላይ ብቻ ማለት ነው የዝሆን ጥርስ ያለውና እዚህ አዘጋጅተው ለቤተ ክርስቲያን ይሰጡ ነበር። ሌላው እዚህ ጋር መናያቸው ነገሮች ደግሞ ይሄም ከቤተ ክርስቲያኑ ጋር ወይም ደግሞ ከታቦቱ ጋር አብሮ የመጣ ረጅም ዓመት ያስቆጠረ ቅዱስ መጽሐፍ ነው። ተአምረ ማርያም ይባላል ይሄኛው መጽሐፍ ማለት ነው። የመቤታችንን ተአምሯን ስራዋን የሚናገር መጽሐፍ ነውና ረጅም ዓመት ትንሽ ይሄኛው ከቤተ ክርስቲያናችን ካሉት መጽሐፍቶች ውስጥ በእድሜ ብዛት ትንሽ የተጎዳው መጽሐፍ ቢኖር ይሄ ነው። ምክንያቱም የመቤታችን ተአምርና ያደረገችውን ስራ የሚነገረው ሁሌ ስለሚነበብ ሁሌ አገልግሎት ላይ ስለሚውል በእድሜ ብዛት እንደዚህ እንዲሆን የሆነው ምክንያቱ ይሄ ነውና አንዳንድ መጽሐፍቶች ግን በአመት አንድ የሚገለጡ አሉ ለጸሎት ካልሆነ በስተቀርና ሌሎቹ ደግሞ መተኪያ አላቸው። አንዳንዴ ደግሞ መተኪያ ሳይኖራቸው ሲቀር በቤተ ክርስቲያናችን ውስጥ ሁሌ አገልግሎት ላይ ሲውሉ እንደዚህ ደክማሉና እኛው ግን ተአምረ ማርያም ነው ረጅም ዓመት እድሜ ያስቆጠረ ነው ከቤተ ክርስቲያኑ መመስረት ጀምሮ ማለት ነውና ያውና ተአምረ ማርያም ነው። ስንቀጥል እዚህ ጋር መናያቸው መስቀሎች ሁሉም ከብር የተሰሩ ናቸው። ይሄኛው በ1901 ዓመተ ምህረት በአጼ ሚኒሊክ ለዚህ ቤተክርስቲያን የተሰጠ ነው። ረጅም ዓመት እድሜ ያስቆጠረ የብር መስቀል ነው። ይሄኛው ደግሞ ጸናጽል ይባላል። ጸናጽል ቀደም እዛ ጋር ከአባታችን መቀመጫ በያልኳቸው የመጀመሪያው አስተዳዳሪ መቋሚያቸውም ወንበራቸውም እና ጸናጽላቸውም አንድ ላይ ለዚህ ቤተክርስቲያን በክብር የተቀመጠና የመጀመሪያው አስተዳደሮች ይዙት የነበረው ጸናጽል ነው ማለት ነው። እዚች ጋር መታያት ደግሞ ቃጭል ጳውሎስ ጋዜጠኛ ጳውሎስ ነው ሁላችንም መቼስ እናቀዋለን በታሪክ ማለት ነው። ቀብሩም ያረፈበት መዚህ ነውና እዛች ጋር በመስራቅ በኩል ነው ቀብሩም ያለው። ጳውሎስ ነውና አቶ ዘገዬ የሚባሉ የዚህ ቤተክርስቲያን ወዳጆች ለዚህ ቤተክርስቲያን ላይ በስጦታ የሰጡት ነው። አሰጣጣቸውም ልዩ ያደርገዋል። ወደዚህ ቤተክርስቲያን ለአገልግሎት መጥተው አስተዳደሩ ጋር ቀርቦ በሚያናገሩ ጊዜ አስተዳደሩ ውጭ ያለውን ሰው ለመጥራት ሲጣሩ ወይም ደግሞ ሲያንኳኩ ይሰማቸውና እንደዚህ እኮ አይደለም ቆይ መጥሪያ መጣሉታለው በሚል ይቺን ቃጭል እዛ ቢሮ ውስጥ ሆኖ ሲመጡ ያ ሰው ይሰማና መጥቶም እንደፈለጉ ይረዳቸው ነበርና በዛ ምክንያት ነው አመጣጣ ዛሬ ዘመናዊ መጥሪያ መጣና በመጀመሪያ እንደዚህ ነውና አሰጣጡ። ከዛ በኋላ ግን ወደ ቅርስነት ተለውጣ ወደ ቅርስ ክፍሉ መጣለች ማለት ነው። እንግዲህ የዛሬ ጉብኝታችን የመጨረሻ የሚሆኑት እነዚህ ታላላቅ መጽሐፍቶቻችንን በመንገር ነውና ይህ ስንክሳር ይባላል። ስንክሳር ማለት ስብስብ ማለት ነው ትርጉሙ ማለት ነው። እነዚህ ሁለቱ ግራና ቀኝ ያሉት ይሄ ከመስከረም እስከ የካቲት የስድስት ወሩን የቅዱሳንን ገድል የቅዱሳንን ስራ የቅዱሳንን ተጋድሎ የሚናገር መጽሐፍ ሲሆን ያኛው ደግሞ ከመጋቢት እስከ ጳጉሜ ያለውን ይናገራል። ይህንን መጽሐፍ የሰጡት የአጼ ሚኒሊክ ልጅ የሆኑት ንግስት ዘውዲቱ ናቸው።
ለዚህ ቤተ ክርስቲያን ላይ በ19ኛው መቶ ክፍለ ዘመን መጀመሪያ ላይ 01 አካባቢ ላይ ለዚህ ቤተ ክርስቲያን የሰጡት ማለት ነውና ረጅም ዓመት አገልግሎት የሰጠ መጽሐፍ ነው። አንደኛው መጽሐፍ ከዚህ ውስጥ የመሰረቅ አደጋ ገጥሞት ነበር። ኋላ ግን የመድኃኒዓለም ፈቃድ ሆኖ ወደ ቦታው ተመልሷልና ቤተ ክርስቲያናችን በስስት ከመታያቸውና ረጅም ዘመን ካስቆጠሩ መጽሐፍቶቿ ዋነኞቹ ደግሞ ሌሎቹ እነዚህ ሁለቱ ናቸው ማለት ነው። እዚህ ጋር መናየው መጽሐፍም ልክ እንደዛው ድርሳነ ሚካኤልና ድርሳነ ገብርኤል አንድ ላይ ሁለቱንም ደርቦ ያዘ መጽሐፍ ነው። ይሄም ረጅም ዓመት በቤተ ክርስቲያናችን ውስጥ አገልግሎት ሲሰጥ የነበረና ረጅም እድሜ ያስቆጠረ መጽሐፍ ነው ማለት ነው። እንግዲህ ዛሬ አጠቃላይ ያያችኋቸው የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን ቅርሶች እነዚህ ብቻ አይደሉም። ኳሃላይ እንደምትታዩቸው እነዚህ ባዶ የተዘጋጁ ማስቀመጫዎች ነገ ከነጎዳ ተሰርተው ሲያልቁ በቤተ ክርስቲያን ውስጥ ያሉ ቀሪ ቅርሶች አሉና እነሱን ቅርሶች ወደዚህ ለማስቀባት ነውና ዛሬ ግን ያያችኋቸው ውስኖቹ ነው። በቀጣይ ሁሉም ቅርሶች ወጣው በደንብ አድርገን ለሕዝበ ክርስቲያን ለሚመራመሩ ሰዎች ለሌሎችም አገልግሎቱን ክፍት አድርገን ሰው ታሪኩን እንዲያውቅ ምመናን ያላቸውን ሀብት እንዲያውቁ ለማድረግ ዝግጅታችንን ያደረግነውና እዚህ መጣችሁ ስለጎበኛችሁና ያለንን ቅርስ ለሌሎቹ እንዲታይ ስላደረጋችሁ በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም እናመሰግናለን ዲያቆን። ተመልካቾቻችን እንግዲህ በቤተ መዘክር የነበረን ቆይታ ይህን ይመስል ነበር። ቆንጆ ጊዜ በጣም ቆንጆ ጊዜ ነበረን በመልዕልተ አድባራት ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን ውስጥ። በጣም ማለት ማናስባቸው ብዙ ጥንታውያን ቅርሶችን አይተናል። ሊቀ አባ ገብረስላሴም እንግዲህ በጣም ስለ ደብሩ ጥንታዊነት፣ ስለ በዓሉ አከባበር፣ ስለ ስነ ስርዓቱም ብዙ ነገር ነግረውናል። ተመልካቾቻችን እንደተዝናናችሁበትና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። መልካም የጥምቀት በዓል ይሁንላችሁ። ከብስራት ቴሌቪዥን የበዓል ፕሮግራሞቻችን አሁንም ይቀጥላሉ። መልካም በዓል።